ገላቲያ ምራፍ አምስት ቁጥር አስራ ሶስት ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ ነገር ግን በፍቅር እርስ በርሳችሁ እንደ ባህሪያዎች ሆኖ ህግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስ ውደድ የሚል ነው ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነገር ግን እላለሁ በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ ስለዚህም የምትወዱትን ልታደርጉ አትችሉ በመንፈስ ብትመሩ ግን ከህግ በታች አይደላችሁም የስጋ ስራም የተገለጠ ነው እሱም ዝሙት ርኩሰት መዳራት ጣዖትን ማምለክ መዋርት ጥል ክርክር ቅንአት ቁጣ አድመኝነት መለያየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት እነዚህን የሚመስል ነው አስቀድሜ እንዳልሁ እነዚህን እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም የመንፈስ ፍሬ ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት እምነት የዋሃት ራስን መግዛት እምነት ራስን መግዛት እንደነዚህ ያሉትን የሚከለክል ህግ የለም የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ እና ከምኞቱ ጋር ሰቀሉ በመንፈስ ብንኖር በመንፈስ ደግሞ እንመላለስ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ ይሄ መንፈስ ድካምን ያግዛል በሚል የተለማር ነው ባለው ውስጥ ይሄ አራተኛው ክፍል ነው በዚህኛው ለዛሬ በሆነ ርዕስ ግን በዛው በመንፈስ ድካምን ያግዛል ስር በቁጥጥር ስር መሆን በቁጥጥር ስር መሆን ይህ ታሪክ እንደምታውቁት ትንሽ ምዕራፍ አምስትንና የተወሰነውን የገላትያን መጽሐፍ በተለያየ ሀሳብ የሚነሳ መጽሐፍ ነው ግን ለዚህ ዛሬ ለማብራራት እንዲመቸኝ ትንሽ ግራውንድ ልስታችሁ እንደሚታወቀው ህግን በመጠበቅ ነፃነትንና አድነትን ለማግኘት በሚደከም ጊዜ ህግ በራሱ ሊፈጽመው የሚችል ስለሌለ ሁሉን ባሪያ አድርጎ ወይም ገዢ ሆኖ ክርስቶስ እስኪመጣ ድረስ መጉዚት ያገለገለ እንደሆነ በገላትያ ምራፍ አራት ላይ ይሄው ጳውሎስ ከአንድ ምዕራፍ ወደዚህ ይናገራል እና እቺ ቤተክርስቲያን ከተመሰረተች በኋላ ከነበሩባት ትልልቅ ፈተናዎች አንዱ ሰዎች ወደ ይሁዲነትና ወደ ህግ ትምህርት እንዲመለሱ የክርስቶስን ስዕል ወይም ደግሞ በነሱ መካከል ግልጽ የነበረውን ያንን እውነት ዘወር ወይም ገሸሽ በማድረግ ሌሎች ትምህርቶችንና ልምምዶችን በመጨመር ደህንነት እንደሚገኝ ያስተምሩ ስለነበር እንደነዚህ ያሉ ሰዎች ደግሞ ቤተክርስቲያን አጥቢዋ ውስጥ በመግባት ቤተክርስቲያኗ ብዙ መልኳ እንዲቀያየር ምክንያት የሆኑ ሰዎች እንደነበሩ ሾልኮ የገቡ እኛ ለቀን አንድት ደቂቃ አልተገዛንላቸውም ብሎ የጻፈው እዚህ እንደሆን ታውቃላችሁና በዚህ አስተምህሮቶቻቸው ምክንያት በክርስቶስ ያገኙትን ነፃነትና መፈታት ለአርነት መጽሐፍ ለአርነት ጥሪው ራሱ የአርነት ጥሪ ነው ምክንያቱም ከህግ ግማል ሊዋጀን ደግሞ ከህግ በታች ነው እንዴት እንደተወለደ ስለሚናገር እዚሁ ላይ በክርስቶስ ሲኮን ሰዎች እንዴት ያንን ነፃነት እንዳገኙና ህግን በመፈጸም ከሚገኝ ጽድቅ ሳይሆን ክርስቶስን በማመን የሚገኘውን ጽድቅ ተቀብለው ያለ ነውር ያለ ነቀፋና ያለ ባርነት ሆነው የተፈታ ህይወትን እንዴት የነፃነት አለምን ይኖሩ እንደነበር መጽሐፍ ይናገራል እንደነዚህ አይነት አስተምሮቶች ምክንያት ግን በጣም የሚገርማችው ይሄ ችግር አንደርድሮ ጳውሎስ አንድ ሚስጥርን ድንገት አያይዞ ይገልጣል ይህን ብርቱ ሚስጥር ነው ዛሬ ልናገር የፈለግኩት ምክንያቱም እንዲህ የሚሉ አመለካከቶችና ትምህርቶች ገብተው ስለነበር እኛ ነፃንን በሚል እንደፈለጉ እርስ በርሳቸው የሚመቀኛኙና በህግ የሚቀማጠሉ በሚመጻደቁ በነሱ መካከል ተፈጥሮ አንዱ በአንዱ ላይ የሚነሳ ነበር አንተ ይህን አልፈጸምክም እያሉ አንዱ በአንዱ ላይ እንደገና በተለየ ሁኔታ ሲነሳሱት ያላችሁ እና ብሎ ውሻ እርስ በእርሱ መነካከስ ሲጀምር ተያይዞ እንደሚጠፋፋ እናንተም እንዲህ እንዳትነካከሱ ብሎ እርስ በእርሳቸው በጣም የሚመጻደቁ ስለነበሩ ህግን በመጠበቅ የተለየ ነገር እንዳለ ያደርጉ ነበር እና እነዚህን ሰዎች ለመገሰስ አያይዞ በእንዲህ አይነት ነፃንን በሚል ደግሞ ሽፋን ለስጋ አርነትን በመስጠት በስጋዎቻቸው የፈለጉትን ወደ ማድረግ ወደ መምጣትና አንዳንዶቹ ምን ያህል ሲሪየስ እንደሆኑ የምታዩት ይዘረዝራቸዋል እንዳውም ስለ ስጋ ስራ እንደዚህ አንድ ቦታ ተሰብስበው የተቀመጡ አይነት ጽሁፎች አዲስ ኪዳን ላይ ብዙ አታገኙ አሁን ቆላሲስ ምራፍ ሶስት ላይ አለላችሁ ገላትያ ኤፌሶ ምራፍ ሁለትም ላይ አስቀድማችሁ እንዲነበራችሁ ብሎ በተወሰነ የሚዘረዝራቸው እንደ ገላትያ ምዕራፍ አምስት ላይ ግን የስጋ ስራ ተሰብስበው ግር ብለው የተቀመጡበት ቦታ ብዙ አታገኙም ይሄ የሚያሳየው በእነሱ መካከል አንዳንዶቹ እነዚህን ጭምር በማድረግ መፈታት አርነት እንዳገኙ ያክል እና ደግሞ ለስጋ ምክንያትን እየሰጠ እውነት ነው ለነፃነት ጠርታችኋል ግን አርነታችሁ የልቦናዎቻችሁን የስጋ ፍላጎቶቻችሁን እንደፈለጋችሁ እንድትፈጽሙ እድል ሊሰጣችሁ አይገባም ብሎ ቁጥር 16 ላይ ነገር ግን ላለ በመንፈስ ተመላለ የስጋን ምኞት ከቶ አትፈጽሙ ምክንያቱም ይሄ ድኝ ያለው ተፈትች ያለው አርነቱ ውጥች ያለው የሚሉ ትምህርቶች ለስጋ ፍላጎቶቻቸው ሰበብ እየሰጠ እንዲህ አይነት ተግባራትን እየፈጸሙ በቤተ ክርስቲያን መካከል ስለ ስለነበር ጳውሎስ አንድ እጅግ የሚገርም ቁልፍን በመናገር ይናገራል ከቁጥጥር የወጡ ይመስላል ብላችሁ ስታዩቸው የገላቴ አማኞች ይ ከቁጥጥር የወጡ ይመስላሉ ምን ማለት ነው ይሄ አንዱ በህግ ትምህርት ይመጻደቃል እና እርስ በርሳቸው ይቀናናሉ ይመከኛኛሉ መጨረሻ ላይ ሲዘጋም ይህንን ምን ያህል ሲሪየስ እንደነበረ የሚያው የሚናገረው ቁጥር ሀያ አምስት ላይ ደግሞ እርስ በርሳችን ብሎ እንደገና እየተነሳሳን እና እየተቀናናን በከንቷ እንመካ የሚለው እያንዳንዱ እኔ ይህን ፈጽማለሁ እኔ እኮ የሚል ሰው በእነሱ መካከል መብዛቱ አንዱ ዊንግ ይሄ ነው ሌላኛ ዊንግ ደግሞ ተፈትቻለሁ በሚል ሽፋን የተለያዩ የስጋ ልምምዶችን ለማድረግ እድል ያገኙ ይመስሉና ሁለቱም ከቁጥጥር ለመውጣት በጣም አጥቢያዋን ልክ ሁለት ክንፍ ሆነው እነዚኛዎቹ ለስጋ ምክንያትን በመስጠት እነዚኛዎቹ ደግሞ በመነሳሳትና በመመጻደቅ አጥቢያዋን ለጥ ነበር ነበርና በዚህ መካከል የተጻፈ ውብ ምዕራፍ ነው ይሄ ምዕራፍ ለማስታረቅ ተቻቻሉ ብሎ ሳይሆን እንዴት ሰው ዳግም ከተወለደ በኋላ በቁጥጥር ስር እንደሚውል መፋንን እንዴት እንደማይችል እና የስጋ ስራዎች እንዴት በውስጡ እንዳይገለጡ ይሄንን ብርቱ ሚስጥር በእነሱ መካከል በመናገር በእውነት ወደ እውነት እንዲሳቡ በማድረግ ሲናገር ተያላቸው። እዚህ ቅናት ክርክር ዘፈን መካከል ስካር መካከል መንፈስ ቅዱስን ምን አመጣሁ በመመካት በመመጻደቅና በእርስ በርስ መቀናናት በእኔ በልጣለው በእኔ ብሳለው በሚል መካከል መንፈስ ቅዱስን የሚያክል ብርቱ አምላክ ጸሐፊው በምን ምክንያት አመጣው አጥቢዋ ውስጥ እንዴት ያለ መረንነት መስመር አልባነት የሚከለክል የጠፋ እስኪመስል እንደ የልቦናዎቻቸው ፍቃድ እነዚህ ይሁዲዎች ወደ መገረስ ትምህርት እየመለሱ ያሉ ያሉና የተመለሱትም ሌሎቹ ላይ አፋቸውን ለመክፈት የበለጠ ድል እንዴት አገኙ እነዚህም ደግሞ አርነት መፈታት ነው በሚል ሽፋን እንዴት የስጋ ምኞቶች እድል አግኝተው አጥቢያዋን ወዲና ወዲያ አደረጓት እና ዳራው ይህን ይመስላል የምዕራፉ ታሪካዊ ዳራ እንዲ ነው በሁለት መሃል ነው እናንተም ከህግ ተመለሱ እናንተም ደግሞ አትዘሙቱ ብሎ ሳይሆን የፈታው እጅግ የሚገርም ብርቱ የአዲስ ኪዳንን ሚስጥር በመናገር ሰዎች ወደዚህ እንዲመጡና ሰው። በቁጥጥር ስር ከሆነ ሊዘሙት አይችልም እያለ ነው በመንፈስ ቁጥጥር ስር የሆነ ሰው ወደ ህግን በመፈጸም ወደሚገኝ ጽድቅ ሊሄድ አይችልም ነው የሚለው ሁለቱንም ትክክል እንዳልሆኑ ይናገርና ትክክሉ የቱ ነው ብሎ በጣም የሚገርም ውብ ምዕራፍ ነው ዝም ብዬ ሰሞን እያጠናሁት ያለ ታሪክ ነው እንደገና መንፈስ ድካምን ያግዛል በሚል ስንማር የሰራው ትምህርት ነው እና ዛሬም በቤተ ክርስቲያን መካከል ብዙ ሽፋኖች አሉ በተለይ በትምህርት መልክ የሚመጡ ሽፋኖች በጣም ከባድ ልምምድን ስለሚሰጡ ደግሞ ትምህርት መሰረት ካደረጉ ቶሎ ላይ ይነቀሉ ይችላሉ እኔ ዛሬ ከሐሙስ አንጻር ደግሞ አሁን ካለው ስፒሪት አንጻር ይህንን መልእክት በዚህ መንፈስ ደግሞ እንዳቀርበው ውስጤ ሲነሳሳ ይሰማኛል ማለት እንደ ልብ ለመሆን አልተጠራንም ጥሪው አርነት ነው አርነት ማለት ግን ከኃጢአት ባርነት አደል መጽሐፍ እንደሚለን ከህግም ባህርነት ነፃ ወተን ከዛ እንደ ልብ ወደምንሆንበት ሳይሆን በቁጥጥር ስር ወደ መዋል ነው የመጣ ነው በቁጥጥር ስር የሚውለው ራስን መግዛት ሲል ለምሳሌ ገዢ አለ የሚገዛ አለ ማለት ነው የምትቆጣጠሩት አለ ማለት ነው ሰው ሲሰክር ስካሩ አእምሮውን ሁሉ ስለሚቆጣጠረው የሚያወራው ከትምህርቱ አንፃር ሳይሆን ከተቆጣጠረው አረቂ አንፃር ነው የሚያወራው ሰው አልኮል ሲይዘው ይገርማል ትላንት ስጸል አይልም ወሬው አስተሳሰቡ ሁኔታው ሁሉ ከተቆጣጠረው ቁጥጥር ስር ከዋለው አንፃር ነው እና የተማረከ እጁ ወደ ላይ እጁን ወደ ላይ ማራኪው ነው ወጣ ገባ ልክ ነው አይደል ወጣ እንትን አድርግ እንዲህ ይሁን አውልቅ ልበስ ተነስ ሂድ አይ አሁን ሚሄድ አላሰኘኝም ይላል የተማረከው አይ ተማርኳል ተይዞ ሲያገኘው ራሱ የያዘውን በጦርነት መሃል ድንገት ጥይት ጨርሶ ይሁን ተከቦ ይሁን ወይ መዋጋት ቀፎት ይሁን መተኮስ ጨንቆት ብቻ ግን ሲያዝ መጀመሪያ እጁ ወደ ላይ ከማለቱ በፊት የያዘውን መሳሪያ ምን ያደርጋል ከዛ ዙር ይዞራል ከዛ ምንም እንዳለያዘ ከዛ በኋላ የሚገርምህ ምስኪን እንደሚሆን ታውቃላችሁ ሙርከኛ ምስኪን ነው ማለት ብላ ስትሉት ብቻ ደ የሚበላው ምስኪን ጌታ ሆይ እንዲህ ያስተማርኩ ምልክት ይምጣ በእኛ መካከል መንፈስ ቅዱስ ያልተገዙ ክፍሎቻችንን ግዛቸው ያልተወረሱ ክፍሎቻችን ይወረሱ እንደገና እና ይህንን ነው እንግዲህ ሊያወራ የፈለገው ሰውየው ጸሐፊው ራሱ በአንድ ቁጥጥር ውስጥ እንዳለ ይናገራል ያው ድካምን ያግዛል ወደሚል ለምጣ በጣም ይገርማል ችግሮቹን ዘርዝሮ ካበቃ በኋላ ወደሚፈልገው ሀሳብ ሲያመጣቸው ጥሪያቸውን ያስታውሳል ለአርነት ተጠርተሃል ዞር ብላችሁ ለአርነት ተጠርተሃል ማንም ሊያስር አይችልም ንገሩት የጌታ ግን እስረኛ ነህ በሉት ዞር ብላ እንደ ልብ አይኮንም ወደ እግዚአብሔር ቤት በገባ ጊዜ ግርን ጠብቅ እርምጃ ንግግሪንም እንደ ልብ አይኮንም አርነቱ ከሌሎች ለነሱ ባሪያ ከመሆን መትረፍ እንጂ ከእግዚአብሔር ፕሮግራምና አደራረግ ውጭ መሆን አይደለም ይህንን ድምፅ ይሰማ ከዛ ይህን እየተናገረ ጥሪውን ያስታውስና ከዛ አንድ እየተመላለሱ ዳግም ተወልደው በመንፈስ ሆነው አንድ የተቀበሉትን ክቡር አምላክ ከመናገሩ በፊት ድንገት ምኞት የሚል አለ የስጋ ምኞት ምኞት ነው አሁን እስቲ ምኞት በለዋ እንዴ ድገሙ ምኞት በቁጥጥር ስር ካልዋለ አለ ምንን ያመጣል ስራን ልካለም እንዲ የስጋ ስራን የስጋ ስራን እንድንሰራ ምኞት የሚባል ስጋ ውስጥ አለ ይሄ ኮራፕትድ የሆነው አሮጌው ተፈጥሮ ውስጥ ምኞት ይሄው መጽሐፉ ነው የሚለው ምኞት የሚባል አለ ይሄ ምኞት ልጅ የለው እንትን ፍሬ የለው ምኞት ግን ስራ አለው ይሄ ምኞት የስጋ ተብሏል እንደገና ደግሞ የመንፈስ ፍሬ ተብሏል የስጋ ምኞት ተብል ምኞት ሲመኝ አንድ ሰው ያ የተመኘው ነገር እንደ ልቡ ለመሆን የበለጠ እየተመቻቸለት የሚሄድ ከሆነ ስራ የሚባል ይወልዳል ዝሙት የሚባል ይወልዳል ስካር የሚባል አዎትን ማምለክ ስድብ ክርክር ቅናት ቁጣ አድመኝነት መለያየት መናፍቅነትን ይወልዳል ስራ ሆኖ ይወጣል መጀመሪያ ግን ምን ነበር እስቲ ምኞት በሉኛ ባካቸው መንፈስ ቅዱስ የቱ ጋር እንደመጣ ስለሚናገር እሱን ላወራ ነው አሁንም ባይዘዌ ይሄ አሮጌው ተፈጥሮ ባልተሰቀለ መጠንና በእኛ እንዲኖር እድል ባገኘ ቁጥር በማናችንም ውስጥ ምኞት የሚባል አለም አለ ምኞት አቤት የተመኘነው ሁሉ መሬት ቢመጣ በስማ ጌታ ግን ደግ ነው ጌታ ደግ ነው በእውነት እና ይሄ ምኞት እንዳነገርኳችሁ ምንድነው የሚለው አትፈጽሙት ይላል 54ቱ ትርጉም ላይ የስጋንም ምኞት አትፈጽሙት ምን ይፈልጋል ማለት ነው ምኞት እንድትፈጽመው ሄሎ ምን እንድትለው እንድትፈጽመው እንድታደርገው ወደ ድርጊት እንድትመጣ እና ነው አደል ቆይ ወደ ተግባር እንድትሄድ እንዲዳዳህ ምኞት የሚበቃ ቅም የሚበቃ ጉልበት የተመቻቸው ሁኔታና ጊዜ ባገኘ ቁጥር በዚህ ሰውነት ውስጥ እንድትፈጽመው ተግባር ሆኖ ይመጣል ይህንን ሚስጥር ተናገረ በጣም ይገርማል አሁንም ምኞት ባለበት ዘመን ሁሉ ምኞት ከተመምኞቱንም አ ምኞቱንም በጣም ብዙ ጊዜ ጠቅሰዋሉ ይህን ሮሚ ምዕራፍ 13 ቁጥር 14 ላይ ምኞቱንም እንዲፈጽም ለስጋ አትመቻቹለት የሚል ቀላል ወይም ደግሞ ለስጋ አታስቡ ነው የሚለው አዲሱ ትርጉም ላይ ግን ምኞቱን እንዲፈጽም ስጋ አለው ምኞት ይሄ አሮጌው ተፈጥሮ ይሄ የሚሰቀለው ተሰቅሎ ያለው ወርዶ ከሆነ ማለት ነው ምኞት አለውና እንዲፈጽመው ጊዜ ይፈልጋል ይፈልጋል መንፈስ ቅዱስ ደግሞ ይላል ወደ የመጣው እኔ ምን አገባኝ ብሎ ሳይሆን የራሱን ሊያፈራ አንድ ያንኑ ሰው ደግሞ ቁጥጥር ስር ሊያውለው እዚህ ጋር በደንብ መሰማት መንፈስ አሁን የስጋ ፍላጎቶች ወይም አምሮቶች ወይም ምኞት አለ ውስጣችን በዚሁ ሰውነት ደግሞ መንፈስ ቅዱስ የሚባለውን ተቀብለናል አሁን سجن <سؤال> من يوتا لو لفاس مو لعدر قوي مفلقه تزر زروت لناك زامبلي من فاسم دغمو وديني يمتاو لعفرانو بنيونو اشي من سجن من يوت سلا لو المفاس مفلقه من فاسم دغمو عالم سلا لو لعفرا بزيو سونت لاي هو لا تومن ديفن غورو እድል በሰጠ መጠን መንፈስ ይቃወመዋል ስጋ ስራም መንፈስ እርስ በርስ ይቃዋወማሉ የማን እንድንሆን ፈለጋችሁ ዛሬ አንድ ከስር ተስቦ ተመዝምዞ የሚነቃል ክፉ ስር እግዚአብሔር ዛሬ በላያችን ላይ ያደርጋል አንድ በቁጥጥር ስር ሊገባ የሚገባው ማስገባት የሚችል መግዛት የሚችል ሊገዛ የተቀመጠ ጂሰስ ኔም በእውነት ደጋግሞ ያሸነፋችሁ ነገር ዛሬ ከስሩ እግዚአብሔር ይነቅለዋል በመንፈስ ቅዱስ ቁጥጥር ስር እንዴት ከላይ ላይ ይበጠስ ያልከው ተደብቀ የምትሠራው ሱስ ተደብቀን የምናደርጋቸው የስጋ አምሮት ድርጊቶች ካሉ አይማኑኝ በእኛ ውስጥ የገባው መንፈስ ቅዱስ የስጋን አእምሮት መቆጣጠር ይችላል እሱን ፈታ ከተለቀቀ እንዴት ከባድ ነው ፈቶ የተለቀቀ ሰው ከባድ ነው ፈቶ ፍቷት ውርንጫይቱን ፍቷት አይለም ስብከቱ ፍቷትና ምንበሉ አምጧት አይየ ሲፈታ ሊቀመጥብን ነው ፈቶ ሊለቀን ሳይሆን ለምኞቶችና መንገድ ላይ ለሚያገኙን ያስፈታ ሊከብር የማንም እንዳትሆን ከጠየቋችሁ እንኳን ለጌታ ታስ ዞር በሉ ታስፈልጋለህ ለጌታ ታስፈልጋለሽ ኢየሱስ ያድናል ምንማ ሌላ እንዳይቀመጥብህ የስጋ ፍላጎት እንዳይከብርብህ ለማ ታስፈልጋለህ ለጌታ ታስፈልጋለህና የማንም እንዳትሆን የመንፈስ ቅዱስ ብቻ እንድትሆን ይሁን ሚላሚን ይበለይም በኢየሱስ እንዲህ እየተናገርኩ በሰው እጅ አልነቀል ያለ በሰው መጸሎት ማ አለ እንዲህ አሁንም ብለ አልፋችሁ ሄዳችሁ ሄዳችሁ አለ የምትሉት ጉዳይ ሄዳችሁ ሄዳችሁ አለ እንዲህ የምትሉት ጉዳይ እመኑኝ ይህ በእናንተ ውስጥ የገባው መንፈስ ቅዱስ ምንም ነገር ድንበር አልፎ እንዳይሄድ ገና ምኞት ላይ እያለ ሊቆጣጠረው ወደ ስራ ሳይመጣ በጌታ በኢየሱስም ስም በምኞትና በስራው መካከል ዛሬ መንፈስ ቅዱስ በመካከል ገብቷል ወደ ስራ እንዳይመጣ ወደ ፍሬ ወደ ድርጊት ወደ ምትፈጽመው እንዳይመጣ አንድ መራራ ስር በእናንተ በቅሎ እንዳያስቸግር ጸጋም እንዳይጎድል ይላል እስቲ እጃችሁን አንሷ አንድ ጊዜ በእውነት ከቁጥጥር አይወጣም በውስጣችሁ ያለ ፈተና በእውነት እማትፈልገው ባህሪ የማትፈልገው ንግግር የማትፈልጉት ተግባራት ዛሬ ከቁጥጥር ስር ይገባሉ አፈንጋጭ ሁሉ ይመለሳል በኢየሱስም በጌታ በኢየሱስም የተነቀለ ይሆን ባካቹ አንድ እጃቸው ለጌታ አስፈልገዋለሁ የሚል እጁን ያንሳል ለጌታ አስፈልገዋለሁ ጌታ ሌላ እንዳይከብርብ ሌላ የህግ ትምህርት ሌላ የምኞት የስጋ ምኞት እንዳይቆጣጠር መልሰው ባሪያ እንዳያደርጉ ቸርች እየተመላለስን የሆነ ነገር ባሪያ እንዳያደርገን ዛሬ ጸል ያለው ባሪያ ሊያደርግ በእኛ ላይ አመጡ የፈለጉ ከላያችን ላይ የረገፈ ይሆን የተገለበጠ ይሆን በጌታ በኢየሱስ ተፈወሱ ፈውስ እየተካሄደ ነው ይሄ በጣም መንፈሳዊ ፈውስ እየተካሄደ ነው ክፉ ምኞትህን እግዚአብሔር ዛሬ በቁጥጥር ስር ያስገባዋል የበቀለ መራራ ስር የተነቀለ ይሆን የተነቀለ ይሆን የተነቀለ ይሆን ዝሙት የተነቀለ ይሆን ፍትወት የተነቀለ ይሆን እሺ እግዚአብሔር ይባረክ መንፈስ ቅዱስ ተሞላ የሚባለው ሰው ምልክቶቹ ብዙ ናቸው በዋናነት ግን ቁጥጥር ስር የገባ ማለት ነው ባጭሩ እንትና ተሞልቷል ከተባለ መገለጫዎቹ በጸጋ ስጦታዎች ማገልገል አዲስ ቋንቋ መናገር ሊሆን ይችላል እነዚህ ምልክቶች ሆነው ተጽፏል በዋናነት ግን ሲቆጣጠርህ ማለት ነው መንፈስ ቅዱስ ሰውነትህን ሲገዛው የስጋ አምሮትህን ሲገዛው ምኞትህን ሲገዛ በጌታ በኢየሱስ ይሄ አቤት እንደ ፍጥረታዊ ሰው ከባድ ነገር ውስጥ ማን አለ ፍጥረታ ሰውል ተመኘ ማለት ቀጥታ አደረገው ማለት ነው እኛ ቤት ግን ማድረጊያውን ሰቅለህ እንድታስቀር ምኞት ላይ እንድትቀር እየበሰል እየተቆጣጠረ ሲመጣ ደግሞ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና አ በሌላ ቋንቋ የምትሰቅለው ይሄን ዘኔን አይደለም ምኞት ነው የሚሰቅለው መሻቱ ነው የሚሰቅለው አምሮቱ ነው የሚሰቅለው እንጂ ስትሰቅለው መዋች ነው አትቀብረው በየቀኑ አየ አንዳንዴ እየኖርን የሚያልፍ ነገር አለ የሚወጣ እርስ መንፈሳዊን ነገር ትፈልገዋለ ጸሎት ትፈልጋለ በጣም መቀየር ትፈልጋለ በጣም ጥሩ ሰባኪ ጥሩ የተቀየረ ሰው መንፈሳዊ ሰው ሌላ ነገር ማሰብ የማይፈልግ ሰው መሆኑ እኮ እንፈልጋለን ብዙዎቻችን ኮጽ ለውጠኝ ያላልንበት ጊዜ ጌታ ሆይ ውሰደው ውሰደው ምንላቸው ነገሮች ብዙ ናቸው ለምንድን ነው ከጸለይ ነው ሌላ ያኖረን ድንግት ላያችን ላይ የምናገኛቸው ሌላ እንግዳ ነገሮች እንዲ አለ እንዴ የምትሉት ጥል እንዲ ጥላቻ ሰውን ስጠላ አንተ የጠላው ሰውዬ ባህሪ ነው አየመጣ በምትሰቃየው አላወክም እንጂ ስካሩስ ገብተ ነው አይ ጥላቻ የሚባል ነገር ውስጥ ስላለኩ ነው ሰው ይጠላው ይሰማል ወይ ኩርፊያ ሰው ስላስቆረፈ አይደለም ያቆረፍከው የማኩረፍ አቅም ውስጥ ስለኖረ ነው ያቆረፍከው ሰውን ስትጣላ ስትሳደብ ሰውየው ስላሳደበ አይደለም የተሳደብከው መሳደብ ስለቻልክ ነው ማለት አንተ ጥሩ ሰው እንድትሆን በዙሪያ ኪያሉ ሁሉ ጥሩ መሆን አለባቸው ፍጥረት እኮ በክፉ እንደተያዘ እናውቃለን። የሰዓት ነው አሳስተውን አይደለም መሰዓት ስለቻል ነው ይሰማል የሆናችሁትን ሁሉ የሆናችሁ ስላደረጓችሁ ሳይሆን ስለሆናችሁ የኃጢአት መነሻ ሰው አይደለም በዙሪያ ከያለ የሆነ ሰው አይደለም ቆራብትት የሆነ አንድ ቁጥጥር ስር ሊገባ የሚገባው ተፈጥሮ ስላለ ነው ልድገመው ስለሚረሳ ልድገሙ ቅድም የተዘረዘሩት 1619 የሚሆኑ የስጋ ስራዎች አሰርታችኋቸው ነው አየ ብዙ ጊዜ እናመካኛለን የቤተ ክርስቲያን ችግር በዋናነት በቁጥጥር ስር ያለ ሰው ተፈቶ መጥቶ ነው መታሰር ነበረበት ሰው ጆኮ እዚህ ጥፍቱ አየ የኦሪዮን ሚስት ራቁቷን ስለሆነች አይደለም አጠገቡ ያሉ ሴቶች ሁሉ ቢያወል ቁራቁታቸውን ቢሆኑ አንድ አይነት ደሴም ኦርጋን ያላቸው ዳዊት መፈጸም ስለቻለ ነው ምን እያልኳችሁ ነው ይሄ ኔቸር በሰው በኩል ሳይሆን አንተ ውስጥ የመጣው አንተ ውስጥ ስላለ ይሰማል ስለዚህ የሆነውን ሁሉ የሆነው አድርገውን ሳይሆን ሆነን ነው ስለዚህ ደጅ አትሂዱ እከሌ ጋር አትሂዱ የአንድ ሰው እድገት መለኪያውም የአገልግሎቱ አቅም አይደለም በአገልግሎቱ ግን ይታደቃል መለኪያው ግን እሱ አይደለም በምናገለግለው በሚገለጥብን የጸጋ ስጦታ መጠን ልክም አይደለም የጸጋ ስጦታ የሰውየውን ጥንካሬ አያሳይም ሲጀመር ስጦታ ነው መለወጥህን ግን እንደተቀየረ አንድ ሰው የሚታወቀው ሲቀየር ነው ማለ መሰለ ቁጥጥር ስር ሲገባ ሲደብ ሲለው ኖ አመንዝር ሲለው አረ እንዴት የሚል በለው በቦክስ ሲል አረ ልባርክ ነው የተጠራሁት ብ ያን ኮራፕት የሆነውን ኔቸር ቁጥጥር ስር ዋጥ መለወጥ ማለት ያ ነው ባይዘዌ በዚህ ሰውነት እስካለክ አትቀየሩም ወደሆነ ኔቸር እስከ ህይወት ጫፍ የምትከለከለው ኔቸር ነው ስለዚህ ፍጥረታውያን ይሄ ተፈጥሮ የላቸው ይሄ ተፈጥሮ ስለሌላቸው ማታ ያስቡት እንጂ ሲነጋ ይፈጽሙታል እኛ ቤት ግን በሀሳብና በድርጊት መካከል የገባ ፍጥረታዊ እንዳንሆን ያደረገን መንፈሳዊ ያስባለን እንዳረፈብን ከፍጥረታዊ ሰው መንፈስ እንደነካን አንድ እኛን ጭምር የተቆጣጠረ በውስጣችን የገባ አመላክ እንዳለ እምናስታውቅ እንደሆን መለያችን ቁጥጥር ስር ጽንገዋል ከልካይ ያለው ሰው እንዴት የተዋበ ሰው ነው የሆነ ነገር ሲመጣበት ከልካይ ያለው ሰው አረ የሚል ሰው እንዴት አምላኩ የረዳው ነው እንተኛ ስትለው አረ የሚል ሰው እንዴት ረዳት ያለው ሰው ነው ተባብረን እና ኩርፍ ሲል ኩርፍ ነው የሚል እንዴት የተባረከ ረዳት ያገኘ ሰው ነው እስከ ዛሬ ድረስ የፊተኛው አዳም ባህሪ ያልተለወጠ ለምሳሌ ማን ነው አትብላ ያልኩን በላ ማረኝ አይደለም ያለው የሰጠህኝነች አየ ምክንያቱን አጨብጭቦ አልተቀበለው ከነ ምክንያታቸው ነው ተያይዘው አንቺስ እባቡ ነው አየ ሊረዳ የመጣን አምላክ ሊቆጣጠር በውስጥ የመጣን ረዳት እንዳይረዳ እንዲህ ስለሆነ ነው ስለሆነ አይደለም ማረ በል በቃ በል እንጂ ወደዚህ ወደዚህ አትሂድ ውስጥ ገብቷል የሚረዳ እሱ እንደሆነ ሸፍኖ ነው የሚሰራ አይገልጥህም ለሰው እንዴ ያወራው ራሱ ስንት ነገር አለ በውስጣችን የሚችለው ችሎን እንጂ ከባድ ነው ይሄም ሰብካችሁ መንፈስ ቅዱስ ከቃሌ በላይ ነው የሆነ ነገር አለ አየር ላይ የሚረዳ እጅ ጉባኤው ላይ መጥቷል የሚረዱ ሰዎች አሁን እየተረዱ ነው በጌታ በኢየሱስ ስም ዛሬ ጸልያለሁ በመካከል የገቡ ከመካከል ይውጡ በኢየሱስ የሚያግዝ ከምትጻጻትበት የሚያድን በየቀን ደጋግሞ ከሚጥልህ የሚያድን አምላክ በውስጥ እሱ የሚረዳ ረዳት አምላክ ነው በቁጥጥር ስር አልገባ ያለ ነገርን በቁጥጥር ስር የሚያደርግ ስማ መንፈስ ቅዱስና በምኞት የተያዘው ስጋ ኩያ አደሉ እኩያ ለማድረግ አትሰቀይ ገዢ ነው ይሄ ይሄኛው ሊያሰራ ነው በጌታ ላግባ ነው ያለችው ዮሴፍን ወይስ እንስራ ነው ያለችው እነዚህ ምኞቶች ሊያሰሩ እንጂ ካሰሩ ሊያወጡ እንደሚችሉ ያውቃሉ መንፈስ ቅዱስ ሲቆጣጠረ ግን ሰው እናንተን የመጣለም ኃጢአት የማሰራትም ተፈጥሮ የለውም። እጅ ካልሰጣችሁ በቀር ካልተማረካችሁላቸው በስተቀር ከማን ጋር ነው ፋይት እያደረጋቸው ያላችሁ ደጅ ካለ ሰው ተሳስተል ጠብና ጦር ከወዴት ነው ነገሩኝ ስ ያቆብ ላይ ነው የሚለው ጠብና ጦር ኮዴት ነው ድንበር ላይ ነው አገር ከሀገር ጠብና ጦር የት ነው ቦታው ራሱ የት ነው ውስጥ ነው በምኞቶቻችሁ ከሚሰራ ቦርደር ላይ አይደለም እነሱን መንግስት ይጠይቁ ይሄ ጠብ ይሄ ጦርነት ይሄ ፋይት ያለው ውስጥ ነው እነንትና ተቀየሩ ከተባለ የውስጥን ድል በቁጥጥር ስር የያዝ ምን ታመጣለ ሲሉ ታውባክ ብለው ሲሳቅሉት እምቢ ማለት ማለት መስቀል ማለት ነው አላደርግም ስትል ምን እያረከው ነው ያንን ምኞት እየሰቀል እያሳጣሁን ምንም በእኔ ላይ አንዳች ማድረግ አልችልም እያልከው ስትከለክለው ስራውን እየሰቀል እንግዲያውስ ይህንን ለማድረግ መስፈርቱ ሁለት ነው አንደኛ የክርስቶስ ኢየሱስ የሆኑ የማን መሆን ይፈልጋል ኢንክራይስ ፍጥረት ሰው ቢመኘውም ይህን ህይወት ፕራክቲስ ማድረግ አይችልም ለምን ቦርነጌን አልሆነም ስለዚህ በክርስቶስ ኢየሱስ የሆኑቱ በርሱ ስትሆን ቀጥሎ ለመስቀል በፍጹም አቅምን ትቀበላለ ስለዚህ በክርስቶስ መሆን አየ በብዙ ንብረቶችና በተማሩ ብዙ እውቀት ባላቸውና ሞላለን በሚሉ ሰዎች መካከል አንድ የማይመልሱት የውስጣቸውን ጥያቄ ማስቆም አይችሉም ታነቅ ካለው የሚያስቆመው የለም ክፉ ከመጣ በውስጣቸው ሚያስቆም ጊዜ ነው የሚመርጥላቸው በምንድን ነው ጎማ ውስጥ ነው ጠንጠልጥለ ነው መርዝ ነው ያማርጧቸዋል እንጂ ከልካ የላቸው በክርስቶስ ስንሆን ግን ክፉ ሀሳብ እንደ ልብ መስተናገድ ምክንያቱም በእነሱ ሳንሆን በክርስቶስ ይሄ ከንግግር ያልፋል በሱ መሆንን ሲከብርብ ሲቀመጥብህ ኦሽ ሲልህ በዚህ ውጣ በዚህ ግባ የኔነ ሲልህ በክርስቶስ ይሰማል እዚህ ጉባኤ በክርስቶስ ኢንክራይስት ኢንክራይስት ከንግግር የሚያልፍ ነው አሁን ማወራችሁ ነገር ቸርችም መጥቼ ምንም አልተቀየርኩም ይላል ቸርች አይቀይርህም ቸርች የተቀየሩ ሰዎች ተጠርተው የወጡ ሰዎች መቆያ ቦታ እንጂ ክርስቶስ ነው የሚቀይርህ በመዳን ያልተቀየርከውን በትምህርት አትቀየርም ይሄ ትምህርት አየር ላይ ስላለ ደስ ይለኛል በትምህርት አትቀየርም ቦርነጌን ስታደርግ ያልመጣብህ መለወጥ እዚ ስልጠና ነው የምንሰጠ ምን ማለት መሰለ ልክ እንደ ውሻ ወይም ደግሞ እንደ አንበሳ ምን ማለት ነው ሳሎን ብፌ ላይ ቶይሌት ያስለምዱታል ምን ያደረጉታል አንዳንዶቹ ያለብሷቸዋል ይዘዋቸው ወክ ይሄዳሉ ቋንቋ ይግባባሉ በጣም ስልጠን ይላሉ ሰውየውን ነው ይመስሉት እንደ ሰውየው ነገራቸው አብረው ማዕድ ይቀመጣሉ ዘንድሮ መቼም መንፈስ ነው ከውሻ ጋር ተቀምጠው በስነ ይበላል። ይበላሉ እንዳሁም አንድ ሀገር ሰምቻለሁ ውሻ ካለህ የማዝናናት ግዴታ ከመንግስት ተፈርማለ ታዝና አንተ ሳትዝናና ውሻ ያዝናናለ ይገርምሃል ያሰለጥኑታል እንጂ አይቀይሩትም የሆነ ሰዓት ላይ ዋው ይላል ስና ለብሳችሁ አብረን ስንቀምጥ ላይ ተቀየሩ ብለን ስንሰጥ እናንተ አትቀሩ የሆነ ነገር ሲፈጠር ዋው እን አለ እንዴ አለ ሰልጥ እንጂ ተቀይሩ አይደለም ቸርች ቆዩ ሰልጣኝ በዛ ቸርች ውስጥ ሰልጣኝ በዛ እንትን ስልጠና ሲበዛ መልክ መመሳሰል ለሚፈጠረው አንድ አይነት ምግብ አንድ አይነት አካሄድ አንድ አይነት እንትን ናምን የነኩን ቀን ግን በዚህ ምክንያት ባሳደጓቸው ውሾች የሚነከሱ ባሳደጓቸው የቤት እንስሳ የሚበሉ በጣም ብዙ ሰዎች አንዳንዶች የሞቱ አሉ ባሳደጓቸው እባብ አዞ ያሳደገ ሰውዬ ትሪት ሲያሳይ ሰርከስ ላይ አይታችሁ ከሆነ ቪዲዮን ጭንቅላቱን ይቀጣል ይወጣል ሰው ከፍሎ ይገባል ትዝ ሲለው ከተቆጣ ወይ ከራበው ረስቶት ጭንቅላቱን ይዞት አይታችሁ ታቃላችሁ መውጣት አቅቶት ካዞ ውስጥ እንዲህ ነው ቸርች ውስጥ የሚሰለጥን ሲበዛ አይቀየርም ፍንቱ ብሎ ነው የሚኖረው አትንካው ካልነካኸው እንደ ውሻ ነው ይበላል ይመጣል ሊያገለግልም ይችላል ቸርች ይኖራል ይንቀሳቀሳል እንዘምር ሲል የሚደረገውን ሁሉ ያደርጋል የተጠጋው ቀን የነካኸው ቀን ያልከው ቀን እንዳሰለጠንከው ፕራክቲስ የሚያደርግ ከመሰለህ ተሳስተሃል አሰልጣኙን ነው የሚነቅሰው ግመል በዚህ ምድር ላይ ካሉ ፍጥረታት ቂመኛ ይባላል ታውቃላችሁ እና ግመል ቂም ከያዘ አይለቅ ረጅም አመት ከሰው ጋር የሆነ ቀን ተቀይሮ መስሎ ተያይዞ በአፉ ላይ አስሮለት ዘዱ ምግብ ሊያቀብለው ጎንበት ምግብ እያቀበለው እዚ ጋር ከያዘው ያንጠለጥለዋል ምንልል የመሰለ ቸርች ሰልጣኝ ሳይሆን የሚያስፈልጋት የተቀየሩ የተቀየሩ የሚመጡት ደጆቻቸውን በማስዋብ ሳይሆን ሆል ስፔሪት ውስጣቸውን ስለዚህ የመጀመሪያው በክርስቶስ ሁለተኛውስ እዛው ጋር አለላችሁኩ በመንፈስ ቅዱስ ቁጥጥር ስር ሁለተኛው በመንፈስ ቅዱስ ቁጥጥር ስር ስትሆን ምን ይሰጣል መሰለ መከልከል እስቲ መከልከል ብለው አንዴ ምን የሚባል ኔቸር ስላለ ምኞት የሚባል ኔቸር በእያንዳንዱ ሰው ውስጥ አለ በማንኛውም ሰዓት ልታቋርጠው አትችልም መንፈስ ቅዱስ ግን እንድትሰቅለው ከዛስ በቁጥጥር ስር እንድትሆን ስደብ ሲልህ ሀሳቡ ጭራሽ እንኳን ልታደርገው ሀሳቡ አንተ ውስጥ አይመጣም። ትመርቀዋለ። ከቁጥጥር የሚያልፍ አሁን አንዳንድ ኢየሱስን የተቀበሉ አይደለም በሰፈራቸው ያለፈ የማይመስል ሰባኪያን በየሚዲያው ሲሰዳድቡ አትሰሙም ምኞት የሚቆጣጠር ከሌለ መረን እንሆናለን መስመር ይጠፋል ቁጥብ አንሆንም ልከኛ አንሆንም ገደብ እናልፋለን እንዳመጣልን እንናገራለን እንደተፈጠረው ሀሳብ እናደርገዋለን ምን ነው ብለ ስልክህን አንስተ ትደውላለን ምንድን ነው እኔ ከዚህ ሁሉ ቢቀርብኝስ ደግሞ ደሞ ትላለ እንዲ ያለ አሁን ቸርች ውስጥ ደግሞ የሚሰራ መንፈሳለ ቢቀርብኝስ ኔ? ይሄዳለው ቃል ሰማለው የጌታ ራት ደግሞ ቀጠረ የጌታ ራትን ወስዳለው ምሳል በላ ራትን ከነሱ ጋር በልቺ የሚል ደግሞ አለ ይሄ አይዞሌት ድስፔሬት አለ ይሄ ጥግ የሚያደርግ ደግሞ ከዛ የተቀየሩ ነው የሚመስሉት እንዴት ተናኩቶ ነው ትላለ ርሾ ነው ኩፍ ጎት ነው ርሾ ነው ስማ ይሄ የዘመናት ብዘት ጥባብን ባስተማራችሁ ነበር አለ ቆይታ ወደዚህ መለወጥ እንድትመጣ ካረዳ ቁጥጥር ያለፍ ከቀን እንደ ጎርፉነ አጠገበ ያለውን ሁሉ ነምትወስደው ሊገላግል የገባውን ሁሉ ትሰድባለ ማና አንተ ዞር በል ኮን ምሎ ኮይን እኔ ግን እንድስን ፊት የምትመጣው ነገር ያከበርከው ይመስላል ጎርፈነ ጎርፉ ወንድም ጎርፉ ጎርፌ ተጠርጋለ አጠገበ ያለውን ሰው ሁሉ ምክንያቱም አልተቀየርክም መንፈስ ቅዱስ የተቆጣጠረው ሰው ስጋን ከክፉ መሻትና ምኞቱ ጋር አትቀናናም አንዱ በአንዱ አይነሳሳም እንደ መንፈስ ቅዱስ የተባረቀ አምላክ እንዲያልነበርኩም እኮ ይላሉ አንዳንዶች በጉ ሆኖ በጋ ረገኝ ይላሉ በግ ጓቸው ነው ቀይሯቸው ነው ስንታያል ኃይለኛ የእግዚአብሔር መንፈስ ሲገዛ በግ ነው የሚያደረግግ ወጋው የፍየል መንፈስ ሚያዘል ከወንብር ወንብር ሚያዘልል መንፈስ ትክሻ ትክሻ በአንድ ጊዜ ር አሉ እንደዚህ የዘምሚት መንፈስ ያለባቸው አሉ እግዚአብሔር ከፍየል አይድናችሁ ጌታ ሲቆጣጠርህ እንዴት በግ ትሆናለ መሰለያ በውስጣችን ሆኖ ለሚቆጣጠረን ለመንፈስ ቅዱስ ስጋን ከክፉ እና መሻቱ ጋር እንድንሰቀል ለሚረዳን መንፈስ ቅዱስ ብዙ ክብር ብዙ ክብር በእውነት ድገሙና ጨብጭቡለት እስቲ በእኔ ስላለህ እያወራችሁ አንድ ጊዜ በእኔ ስላለህ አመሰግናለሁ ስለምትቆጣጠረኝ አመሰግናለሁ በሉት እስቲ ስ ንክ ዩ ሆል ስፒሪት